የወላይታ ዘመን መለወጫ በዓል ጊፋታ የማህበረሰቡን እሴቶች ከማስቀጠልና ሰላምና አንድነትን በመጠበቅ ረገድ ከፍተኛ ሚናን እየተወጣ እንደሚገኝ የሀገር ሽማግሌዎች ይናገራሉ። ዘንድሮ የተከበረው የጊፋታ በዓል ለኢትዮጵያ አንድነትና ሰላም ምኞትና ምርቃት የተላለፈበት ነበር። መዲናው ሰይድ በዓሉ ላይ ታድማ ተከታዩን ዘገባ አዘጋጅታለች። ንጉተራዮ ኑዋሪያዮ ሻሚራ አሞ ሳሮ ኢሞ ነናራ ነማቼራ ሳሮማ አሜን ዳናራ ካዋራ ሳሮማ አሜን ዲፋታ ኢሞዶ ግዶ ሞዲታ ሻሚራ ሰው ቡጅራ ጎ ሞዳ ካሪዮ ሞዳ ቦላይታ ብሔረሰብ ዘንድ ከሚከበሩ ሃይማኖታዊና ባህላዊ በዓላት መካከል አንዱ የሆነው የጊፋታ ዘመን መለወጫ በዓል ነው። ጊፋታ ዘመን መለወጫ በዓል የእርቅ በዓል እንዲሁም ደግሞ ቁጠባ በዓል፣ አባቶች ምርቃት የሚያከናውኑበት በዓል፣ ያው አሮጌውን ዘመን ተሻግሮ ወደ አዲስ ዓመት የሚሻገሩበት በዓል እንደሆነ ይናገራል። በጊፋታ ክብረ በዓል ላይ በተለይም ደግሞ የተጣሉ ሰዎች የሚታረቁበት፣ የተቀያየሙ ሰዎችም ተታርቀው ወደ አዲሱ ዘመን የሚሻገሩበት እንደሆነ ከአካባቢው ያገኘነው መረጃ ያመለክታል። በጊፋታ ክብረ በዓል ላይ ሰዎች ብቻ አይደሉም፣ እንስሳትም አዋፋትም ሁሉም የሚጠግቡበት የሁሉም ክብረ በዓል ተደርጎ ነው የሚታሰበው። በዚህ አካባቢ ጊፋታ የሚከበረው ከቁጠባ ነው የሚጀምረው። ቁጠባ የሚጀምረው ዘንድሮ ሳይሆን የአምናውን ጊፋታን ስናርድ በዛ በእርጥብ ቆዳ ላይ ተቀማጭን በማስቀመጥ ቁጠባን በማስቀመጥ በእለቱ በእርድ እለት በጊፋታ ዘመን መለወጫው እለት በእርድ እለት እዛው በቁጠባን በመጀመር ነው የሚጀምረው። ቁጠባ ደግሞ የሚቆጥቡት ወንዶች ብቻ አይደሉም፣ ሴቶችም ያንን ቁጠባን ይቆጥባሉ። ሴቶችም የቅቤ ቁጠባን ይቆጥባሉ። ያንን ቁጠባ በቁጠባ ይጀመርና ከዚያ ቀጥሎ የሚመጣው ደግሞ ጊፋታ መድረሱን የሚያረጋግጠው የጉሊያ ስርዓት ነው። ጉሊያ ማለት እንጨትን ደምረው አቆመው ገና 3 ወር ይያለ በአከባቢ ያሉ እድሜያቸው ከ15 እስከ 30 አመት የሚደርሳቸው ወጣቶች ያንን የጉሊያን እንጨት የሚቆርጡበት ጊዜ ነው ማለት ነው። የጊፋታ በዓል ለሰላም እንደ አገርም እንደ ባህል ከፍተኛ አስተዋጽኦ አለው። የጊፋታ በዓል ጊዜ ይሄ ዛሬ ወንጀለኛ መቅጫ የፍትሐብሔር ስነ ስርዓት በዓለም አቀፍ በኢትዮጵያ ደረጃ እነዚህ የመንግስት የጽሁፍ ነክ ህጎች ከመውጣታቸው በፊት ይሄ የነበረ የህዝቡ የወላይታ ህዝብ በዓል ነው። ሚስት ከባሏ ጋር ተጣልታ እያለች ጊፋታ አይበሉም። አባት ከልጅ ጋር፣ ጎረቤት ከጎረቤት ጋር፣ ሴት ከሴት ጎረቤት ጋር ተጣልቶ እያሉ ጊፋታ አይበላም፣ በዓሉም አይከበርም። በዚህ በሳምንታት ቅድመ ዝግጅት ውስጥ መጀመሪያ ይሄ ጥናት ይካሄዳል። ማን ቤት ነው ሰላም ያለው? ማን ቤት ነው ሰላም የሌለው? የትኛው ጎረቤት ነው ሰላም ያለው? የትኛው ጎረቤት ጋር ነው ሰላም የሌለው የሚለውን አባቶች ይቃኙና እነዛን በቅድሚያ እንደውም በጥቅማ ጥቅምም ይሁን በጸባይም ይሁን ያልተግባቡ ባልና ሚስት ተፋቶም ኦር ተለያይቶም ከሄዶ ከሆነ የሁለቱም ወገን ወላጆችን ይዘው ልጅትም እንደዚህ ትቀጣል፣ ልጁም እንደዚህ ይቀጣል። ልጅቷ ጊፋታ ነው እና ወደ ቤቷ ትመለስ። ያለ እሷ ጊፋታ ባልየው ሊያከብር አይችልም፣ ባልየውም አንተም ያለ እሷ ማክበር አይችልም ብሎ ያስታርቃሉ። የጊፋታ ዘመን መለወጫ በዓል ሲነሳ አንዱ የአመጋገብ ስነ ስርዓት ነው። ይህ የአመጋገብ ስነ ስርዓት ባህላዊ የሆኑ ምግቦች በተለይም ደግሞ ቅባት ያልበዛባቸው ምግቦች እናቶች አዘጋጅተው በዓሉ ከመድረሱ ከሰባት ቀናት በፊት የሚመገቡ ይሆናል። ባጭራ ቄራ የሚባለው ዛሬ ነው። ሙቾ ሰርተን የተለያዩ ባጭራዎችን ሰርተን የተለያዩ ባህላዊ ምግቦችን ሰርተን እያስተናገድን ነበረ እና ነገ ደግሞ ሾሆ ወጋ ይባላል በወላይታ። ስለዚህ ዛሬ ሴቷ ናት ይሄን ባህል የምታከብረው ማለት ነው። ቀደም ተብሎ አንጀት ማራሱን ነገር ሙቾውን ባጭራውን እየሰራን ዛሬ እያስተናገድን ነበረ ያለ ነው እና ሴቷ እንግዲህ መስቀል ሲደርስ ቀድማ ቅቤውን አዘጋጅታ እቁብ ጥላ የተለያዩ ነገሮችን አድርጋ ተዘጋጅታ በራሷ ነው ይሄን የምታደርገው። ወንዱ ደግሞ የስጋውን ፓርት
ቋጥኛ የቆጮውን የዳታውን የተለያዩ ወላይታ ካልቸራል ፉዶች የሚባሉትን እነሱን የማዘጋጃጀቱን ያው ከወራት በፊት እናዘጋጃለን ማለት ነው። በዚህ በዓል ላይ ያው በርካታ ነገሮች ይደረጋሉ። ባህላዊ ምግቦች ይዘጋጃሉ፣ ባህላዊ መጠጦች ይዘጋጃሉ። እርስ በርስ እንግዲህ ብዙ ማህበራዊ ትስስሮች የሚደረጉበት ትልቅ በዓል ነው። ይሄ በዓል እንግዲህ ያው በርካታ ፋይዳዎች አሉት።